በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ማዕከለ ዓለም ያለ ዓለምን በማይመረመር ጥበቡ የፈጠረ ትንኝንም እንኳ ሳይዘነጋ የሚመግባት ለኩነተ ሥጋ መጥቶ ከውድቀታችን ያነሳን መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንዘልቀው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሃይማኖታችን ሰሌዳ፣ የሕይወት እንጀራችን መሶብ፣ የፀሐይ ጽድቃችን ምስራቅ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። መርከብ ምንድን ነው የሚለውን እናያለን። ሶስተኛ መርከብ አይደለም የተነሳንበት ርዕስ ምንድን ነው? መርከብ ማለት ጌታ በመርከብ ውስጥ በባሕር ውስጥ። መርከብ የተባለ ንጽህና ነው። ንጽህና መርከብ ነው። መርከብ ሲሰበር ተሳፋሪ ሁሉ ይሰጥማል። አይሰጥም? ይሰጥማል። መርከብ ከተሰበረ ተሳፋሪ ያለቀለት ነው። ንጽህናውን የሰበረ ክርስቲያን እዚያ በኋላ ሃይማኖቱም ከሰረ፣ ጸሎቱም ከሰረ፣ ስግደቱም ከሰረ፣ ምጽዋቱም ከሰረ፣ ጾሙም ከሰረ፣ ትዳሩም ከሰረ፣ ነገሩ ሁሉ ከሰረ። ከዚህ በኋላ ጸልይ ሲሉት እንዲሁኛ እንዲው ጠርቸው እግዚአብሔር ሊሰማኝ ቤተ ክርስቲያን ድ እንጂ ኧረ እኔ እንዲሁኝ ረክሽ ያለድም ከንስሐ አባት ድ እንጂ ኧረ እንዲህ እንዲህ እያለድም እንዲህ የሚል ክርስቲያን ዘመንን አይሻገርም። ወይ አለመውደቅ ነው፣ ከወደቁ ደግሞ ፈጥኖ መነሳት ነው። ሰይጣን ብልሃተኛ ነው በእውነቱ። ከብልሃቱ ሁለቱ ምንድን ናቸው? አንደኛ እግዚአብሔር መሐሪ ነው ብሎ መስበኩ ነው። ቆይ ሌላ እንዳይመስላችሁ እንዳትቆጡ። ሁለተኛ እግዚአብሔር ጨካኝ ነው ብሎ መስበኩ ነው። ሁለቱንም የሚሰብካቸው ማን ነው? ራሱ ነው። ሰው ኃጢአት እንዲሰራ እግዚአብሔር መሐሪ ነው ይለዋል። ቸር ነው። ማለዳ ሲበላ ቸር ነው ብላ ዝም ብለህ ይለዋል። ሲተኛ ቸር ነው ይምራል ይለዋል። ሲቀማም ቸር ነው ይላል። ሲዘሙትም ቸር ነው ይለዋል። እንዲገባ ነው። ሰርቶ ሲጨርስ ደግሞ ንስሐ ልግባ ሲለው አንተ እንዲሁነ እንዲሁ ስትሄድ አታፍር ይለዋል። ሁለቱን ማሰሪያዎች ነው ዓለምን አንቀጥቅጦ የሚገዛባቸው። ንጽህናው ሲጎድፍ ሰው ጸሎቱም ያስጠለዋል፣ ሁሉም ያስጠለዋል። በዚህ ምክንያት ንጽህናን መጠበቅ መርከብ ነው። ንጹህ ሰው ተጎድቶ አይተን አናውቅ። አይታችሁ ታውቃላችሁ? ንጹህ ሰው ተጎድቶ ያውቅ? የረከሰ ሰው ነው። ትቢያን የሚቃጠል ፍሬ ወደ እሳት ተደፍቶ ያውቅ? የሚበላው ትቢያ ነው፣ ገለባ ነው የሚቃጠል፣ ፍሬ አይቃጠልም። ንጽህና ካለን እናሸንፈዋለን። ራስን ማንጻት መቀደስ የክርስትና ኃይሉ ግርግርት አይደለም፣ ድልቅ አይደለም፣ ሆሆታ አይደለም። የክርስትና ኃይሉ ንጽህና ነው። አሁን እግዚአብሔርን ለመሸከም እመቤታችን በማኅፀኗ ለመወሰን እንጨት አልቆረጠች፣ ብረት አላጋጠመች፣ አልጋ አልሰራች፣ ዙፋን አላጋጠመች፣ ሐሜለት አላነጠፈች፣ ግምጃ አላነጠፈች፣ የእንቁ ዙፋን አልሰራች፣ የብር አላደራችች፣ ሰራዊት አላቆመች። በንጽህናዋ ጉልበት እግዚአብሔርን ተሸከመችው። በንጽህና ጉልበት ማለት ነው። ንጽህና ከሰማይና ከምድር ይልቅ የሚሰፋውን እግዚአብሔር ለመወሰን ያበቃ ቅዱስ ሀብትና ኃይል ነው ንጽህና። በጣም ብዙ አባቶቻችን ያሸንፋቸው ምንድን ነው? ንጽህና ነው። ንጽህና ስለሌለን ነው እየጎደፍን ያለ ነው ማለት ነው። ስለዚህ አሁን ምን እናድርግ? ቤተ ክርስቲያንን ለመጠበቅ ምን እናድርግ ማለት እንንጻ ነው። እንንጻ፣ ራሳችን እናንጻ። ከነገ ማለዳ ጀምሮ እንናዘዝ። ስንነጻ እግዚአብሔር ከእኛ ጋር ይሆናል። ቃሌን የጠበቀ ቢኖር እኔም አባቴ መተን እናድርበታለን። የክርስቶስን ቤት የሚነካው ማን ነው? እዚያ በኋላ እኔም አባቴም እናድርበታለን። አንድ ሰው ራሱን ካነጻ ክርስቶስ አለ አብሮት፣ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። እዚያ በኋላ ለውጊያ የሚመጣ ካለ አብ ወልድ መንፈስ ቅዱስን ይዋጋል። ጉልበቱ እዚያ ጋር ነው ማለት ነው። ጉልበቱ ራስን ማንጻት ነው። ስናነጻ እግዚአብሔር አለ። እናንተ ዝም ትላላችሁ፣ የሰማይ አምላክ ቅዱስ እግዚአብሔር ይዋጋል ብሎ ቅዱስ ሙሴ እንደተናገረ ማሸነፍ፣ እኛ ዝም ትላላችሁ ማለት ምን ማለት ነው? ተጎለቱ ማለት አይደለም ማለት ዝም ትላላችሁ ማለት ራሳችሁን ታነጻላችሁ፣ ኃጢአትን ትከለክሏታላችሁ። ለሰውነት ኃጢአትን ንፈጋት ነው። ስትነፍጋት ክርስቶስ ያድራል። ሲያድር ድርሻው እግዚአብሔር ነው። እየነጻን ከሞትን እዚያ በኋላ መስዋዕት መሆናችን ነው። ሌላ ችግር የለብን። እየነጻን ከሞትን ተኝቶ የሞተ ሰው ግን ይድናል አይመስላችሁ?
አሁን አንድ ሰው ተኝቶ ክርስቲያን ሆኖ አንድ መቶ ሃይማኖት የሌለው ሰው ቢያርደው ጻድቅ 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 አይባልም። ጌታው ሲመጣ እየተጋ ያገኘው ሰው ንዑድ ክቡር ነው ያለ እንጂ ተኝቶ ያገኘው ሰው ንዑድ ክቡር ነው አላለ። የክርስቶስ መምጫው እኮ ሞት ነው። ስንሞት ተኝተን ብንሞት ከቤተ ክርስቲያን ውስጥ ተኝተን ብንታረድ ጥቅም የለውም። የሚጠቅመው ነጽቶ መሞት ነው። እዚያ በኋላ ግን ምን ቲሬስ እሳት ለወርቅ ዘይን በላይ ያጸርየው። እሳት ወርቅን ያጠረዋል እንጂ ምን ያደርገዋል? እዚያ በኋላ ግን ምን እንሆናለን ማለት እንችላለን። ከአንበሳ ለመወርወራችን ዳንኤልን እያየን እንሮጣለን። ከእሳት ለመጣላችን ሰለስቱ ደቂቅን እንመለከታለን። በመጋዝ ለመሰንጠቃችን ኢሳያስን እናያለን። እንዲህ እያን እንሮጣለን ማለት ነው። ከዚህ በኋላ ተዘቅዝቀን ለመሰቀላችን ጴጥሮስን እናያለን፣ አባታችን ርዕሰ ሐዋርያትን። አንገታችን ለመቆረጡ ዮሐንስን፣ ቅዱስ ጳውሎስን እያየን እንቀጥላለን። ራቁታችን ለመገረፋችን አቡነ ፊልጶስ ኢትዮጵያዊን፣ የአቡነ ተክለ ሃይማኖትን ደቀ መዝሙር እያየን እንከተላለን። በረሃ ውስጥ ለመታሰራችን አባ ጊዮርጊስን፣ አቡነ አሮንን፣ አቡነ በጸሎተ ሚካኤልን እያየን እንሮጣለን። በእነሱ የደረሰ ይደርስብናል። ቅዱስ ዲዮስቆሮስ ምንድን ነው ያላት? ብርክል ያል እናንተ ደረቅ መነኮሳት፣ የሚያደርቃችሁ ግን ምንድን ነው? ያ ዮሐንስ አፈወርቅ የሚባል እንዲህ ብሎ ደርቆ ደርቆ እናት ያሰድደው ሞተ። አንተ ደግሞ እንዲህ ብታረግ ግን ምን ታገኝ ምን ትጠቀም መሰለ ስትለው ምንድን ነው ያለ? እኔም ዮሐንስ አፈወርቅ እንደተጎዳ ጎዳለሁ፣ አንቺም እናትሽ እንደተጠቀመች ትጠቀም ያለሽ አይደል ያለ። ስለዚህ እኛ ይሄ ነው ማን እንደተጎዳ እንጎዳለን። አባቶቻችን ቢሞቱ ከበሩ ከብረት ነፍሶሙ በውልስታ ለማት ክሌቲ ዘዜ ወዘካ ሲሞቱ ሲሻሩ ሲገረፉ ሲሰደዱ ሲታሰሩ አለ በሁለት ዓለም ነገሱ፣ መቅደመ ወንጌል። በዚያኛው ዓለም ከመላእክት ጋር በብርሃን ላይ ብርሃን፣ በጣዕም ላይ ጣዕም፣ በምስጋና ላይ ምስጋና፣ በብርሃን ላይ ብርሃን ተጨመረላቸው። በዚህኛው ዓለም መቃብራቸው አጋንንትን እያቃጠረ በአፈራቸው እየነገሱ በመጻሕፍታቸው እየገሰጹ ነግሰው ኖሩ ይላል። ክርስቲያን መሞቱ መንገሱ ነው ማለት ነው። ይህን የሚያደርገው ምንድን ነው? ንጽህና ነው፣ ንጽህና ነው። ስለዚህ ክርስቶስ ያለው በምን ውስጥ ነው? ተናገሩ እንጂ በንጽህና ውስጥ ነው ነው። እንዲሁ እግዚአብሔር የት ጥሎን ነው እንዲህ ሁሉ መከራ ሲደርስብን እንዲሁ የት ጥሎን ነው ብንል ቅዱስ ዳዊት እንዲሁ ተሳለኒ እግዚኦ በከመ በሳይልከ ወበከመ ብዛ ምሕረትከ ደምስሰ ኃጢአትየ አለው። እንዴ ቸርነት መጠን ማረኝ። አይ ዳዊት እንዲሁ ማረኝ ማረኝ የምትል እኮ የሁሉ ዕዳ የሚደርስብህ ኃጢአት እየሰራህ ነው አለው እግዚአብሔር። ሲለው ምንድን አለ ቅዱስ ዳዊት ደግሞ መልሶ ልከ ለባይቲ ተቃበስኩ እግዚኦ፣ እኔም እኮ የበደልኩት አንተን መሐሪውን ነው። ሌላን በድዬ በሆንማ ማሬ ብለው ምሽ አይለኝ፣ አንተን የበደልኩት አንተን ስለሆነ እምቢ አትለኝም ብዬ ነው አለ። በድለን ከሆነ ለከ ለባይቲ ተካበስኩ እግዚኦ፣ አቤቱ አንተን ብቻ በደልኩ ብለን ብንቀር እግዚአብሔር በ12 የገሊላ ገበሬዎች ዓለምን አጣፍጦታል። እግዚአብሔር በባዶ ይሰራል። 12 ገበሬዎችን አስነስቶ ዓለምን በጨውነታቸው አጣፍጧል። እዚህ ውስጥ ባለው ሰው ብቻ ኢትዮጵያ ቀርቶ ዓለም ሰላም መሆን ትችላለች። በንጽህና መርከብ ውስጥ ካለን ማለት ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል እንዳለ ቅዱስ ጳውሎስ። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። ሌላው መርከብ ምንድነው? ሆድ ነው። መርከብ ምንድነው አልኳችሁ? ሆድ በሉ እንጂ። ሆድ ምንድን ነው? መርከብ ነው። ሆድ መርከብ ነው። መርከብ ያለ አቅሟ ብትጫን ምን ትሆናለች? ተናገሩ እንጂ ትሰጥማለች አይደለም? ሆድ ያለ አቅሙ ቢጫንስ? እንሰጥማለን ማለት ነው። አሁን ስግብግብነታችን እንዳንነጻ አድርጎናል። ክርስቶስ ሰውነታችን መርከብ አድርጎ ይኖራል፣ ግን መንጻት አለበት። መቀነስ ሀብትን አጥፎ አይደለም፣ በሀብት ስራ ይሰራበት ነው። ፍላጎታችን ይቀነስ፣ በቃይ ማለት እንልመድ። መስራትን አንተውም፣ መስራትን አንተውም። የምንሰራው ስራ ግን ለክርስቶስ መዋል እንዳለበት እንወቅ። መጾምን፣ መከራ መልመድን፣ መራብን፣ መጠማትን መልመድ አለብን። ይሄንን መልመድ ትልቅ ሀብት ነው። ወደ መጨረሻው እንምጣና ትምህርታችን እንድንጠቀልለው። የመጨረሻው መርከባችን ማናት? ቅድስት ቤተ ክርስቲያን። እሷ ላይ የተወሰነች ሀሳብ እናያለን። ቅድስት ቤተ ክርስቲያን ምንድናት? መርከብ። መርከብ በሉ እንጂ። ምን አለን? መርከብ። ህዝቡ በየት ነበር? ተናገሩ እንጂ።
ባይ ጌታ ቤት አለ በመርከብ ውስጥ አለ። ስለዚህ ተመልከቱ ልጅ ችግሩ እዚህ ላይ ነው ማለት ይሄ ከገባን ዘመኑን ዋጅተን መሻገር እንችላለን። ክርስቶስ ያለ በየት ነው? በቤተ ክርስቲያን። ሰው ያለ በየት ነው? ባይቅ። እሱ ነው ችግሩ። ቤተ ክርስቲያን ምንድን ነው ነው? እንደ ይችን አንድ ሁለት ሶስት ሀሳብ እስኪ እንተርጉም። ቤተ ክርስቲያን ማለት ምን ማለት ነው? የመጀመሪያው ክርስቲያን የሚለው እንተርጉም። ክርስቲያን ማለት ከክርስቶስ በክርስቶስ እንደ ክርስቶስ የክርስቶስ ለክርስቶስ ማለት ነው። እዛችሁታል ብዬ አስባለሁ አይደለም? ነፍሳችሁ ወይ ትዘዋለች ከክርስቶስ በመልስ እንጂ ከክርስቶስ በክርስቶስ ለክርስቶስ የክርስቶስ እንደ ክርስቶስ እንዲሁ ይሄ ክርስቲያን ይባላል። ይሄን ነው ሰው መያዝ ያለበት ነው። ክርስቲያን ማለት ቤተ ክርስቲያን ስንል ክርስቲያን ሲገባል ቤተ ክርስቲያን ተገባናለች። ከክርስቶስ የመጀመሪያው ከክርስቶስ ከፈቃደ ክርስቶስ ከስምረተ ክርስቶስ ከኃይለ ክርስቶስ ከሃይማኖተ ክርስቶስ የተነሳች ማለት ከመስቀለ ክርስቶስ የተነሳች የተመሰረተች እንዲህ አለ። አነ ውእቱ ሐረገ ወይን ዘጽርቅ ወአቡየ የተካሊሁ ወአንትሙ አይጾጭሁ። እኔ የወይን ግንድ ነኝ አባቴም ተካዩ ነው እናንተም ቅርንጫፎች ናችሁ አለ። ግንድ ነኝ ሲል አባቴ ስር ነው ማለት ነው። ከአብ ተወልጃለሁ ነው። ጉንድ ከስር እንደወጣ እሱም ከአባቴ ተወልጃለሁ ነው። ከእኔ ስጋዌ እናንተ ተገኝታችኋል ነው። ቤተ ክርስቲያን ማለት ከክርስቶስ ስጋዌ የበቀለች ማለት ከክርስቶስ ሰው መሆን የበቀለች ከመለኮት በስጋ መገለጥ ምን ያለች ናት? የበቀለች የተገኘች ናት። ስለዚህ ቤተ ክርስቲያን ክርስቶስ ስውር ክሱት ባህሪውን በግዙፍና በውሱን ስጋ እንደገለጠ ቤተ ክርስቲያን ምልአተ ባህሪዋን በአባቷ በእግዚአብሔር ያለውን ምልአቷን ርቀቷን ኃይሏን ፍጹምነቷን በሚታየው ህንፃዋ በሚታየው አካሏ በሚታየው ጉባኤዋ ታሳያለች። ክርስቶስን ተመልከቱ። ሰዎች ስጋውን እያዩ መለኮቱ እንደማይታያቸው ሰዎች ህንፃዋን እያዩ ቤተ ክርስቲያን ኃይሏን አያዩዋትም። ቤተ ክርስቲያን ምንላት? ክርስትና ስገባን ቅርንጫፍ ከግንድ ይበቅላል። ክርስቲያን ከክርስቶስ ተገኝቷል። ከክርስቶስ ተገኝቷል። ከክርስቶስ የተገኘ እሱ ምን አለ? ከታች ዝቅ ብሎ አኮ አንተም ወዛሃረይኩሙኒ አለ። አነ ሃረይኩክሙ ወምንድን ነው የሚለው? ወእርእሴክሙ ከመ ትሑሩ ወፍሬ ትፍረዩ ወፍሬክሙኒ ይነብር ለዓለም። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። መለኮታዊ ፈቃድ የመሰረታት የእግዚአብሔር አካል ማለት ነው። አዳም ከጎኑ ሔዋንን ሙሽራውን እንዳስገኘ ከክርስቶስ ከጎኑ የወጣች የክርስቶስ ሙሽራው ማለት ነው። የክርስቶስ ሙሽራው ራእየ ዮሐንስ ምዕራፍ 21 ላይ የተገለጠውን ቅዱስ ያሬድ ተርጉሞታል። ወሀገርኒ ቅድስት ኢየሩሳሌም ርክዋ አንዘ ተወርድም ሰማይ ከመመራት ዘስርጉት ለምታ ታላቂቱ ኢየሩሳሌም ከሰማይ ስትወርድ አየኋት ለባሏን እንደተዘጋጀች ሙሽራ ጌጦችን ተሸልማም ነበር ይላል። ይቺ ሙሽራ ቤተ ክርስቲያን ናት። ከሰማይ ስትወርድ አየኋት ማለት ከእግዚአብሔር ፈቃድ ከልዑል እግዚአብሔር ፈቃድና ስምረት ከሱ በስጋ መገለጥ የተገኘች ስለሆነች ከሰማይ ስትወርድ አየኋት አለ። ይቺን ቤተ ክርስቲያን ሰማያዊት ናት ሲል ነው። ያጌጠች ነበረች ይላል። ልብሷ ፀሐይ ክርስቶስ ነው። ጌጦቿ ከዋክብት ሰማይታት ናቸው። ወበከመ ያሰረግውዎ ከዋክብት ለሰማይ በብርሃኖሙ ከማሁ ያሰረግውዎ ሰማይት ለቤተ ክርስቲያን በገድሎሙ። ቅዱስ ያሬድ ከዋክብት ሰማይን በብርሃናቸው እንደሚያስጌጡት ሰማይታት በደማቸው ቤተ ክርስቲያንን ያስጌጣሉ ይላል። ልብሷ ክርስቶስ፣ መሰረቷ ክርስቶስ። መሰረቷ ክርስቶስ ነው፣ ልብሷ ክርስቶስ ነው፣ ጌጦቿ የሰማይታት ደም ነው፣ ብርሃኗ ኢየሱስ ክርስቶስ ነው፣ ስምረቷ ስምረተ መለኮት ነው። ከዚህ የተነሳት ከሱ የተመሰረተች ናት። ስለዚህ ነው ሰው ቤተ ክርስቲያን ባለ ጊዜ የክርስቶስ ደም ሕያው ነው። ቤተ ክርስቲያን ሕያዊት ናት። ቤተ ክርስቲያን ሙታ አታውቅም። ቤተ ክርስቲያን ፈርሳ አታውቅም። ቤተ ክርስቲያን ተቃጥላም አታውቅም። ማመን ያለበት እሱ ነው። ህንፃው ይቃጠላል፣ ቤተ ክርስቲያን ግን ሕያዊት ሆና ትኖራለች ነው። ቤተ ክርስቲያን የምንለው የክርስቶስን ሕያው ጉባኤ ስለሆነ ማለት ሕያው ጉባኤውን ስለሆነ ይሄ ህንፃው ቢያልፍ እንኳን ጉባኤው ግን በደሙ ጸንቶ ለዘላለም ይኖራል። ይቺ ሙሽራ እንዲያውም ምን ይላል? ይገርማል።
ይቺ ሙሽራ እንዴት ነው የተገኘችው ሲባል እየሰማችሁ ነው። ሮቤል ያዕቆብ ልጅ ያለ ጊዜው ያደረሰች እሸት ዞ መጣ። እሸት ዞ ሲመጣ ሊያ ነፍሰ ጡር ነበረች። በኋላ ራሄል እሱ የልያ ልጅ ነው። ልጅሽ አመጣውን እሸት ስጭኝ አለ። ስትላት አይ ባልሽ ከኔ ጋር እንዲያድር ፍቀጅና ልስጥሽ አለች። ውሰጂው አለችና እሸቱን በላች። ሰው ሲቸግረው የሚወደውን ነገር ይሰጣል አይደል? ነፍሰ ጡር ስለነበረች እሸት ብላ ባሏን አሳልፋ ሰጥታደረች። ሰው በሚወደው ነገር ክብሩን እንዳያጣ መጠንቀቅ አለበት። እግዚአብሔር ግን ከሆነ ዘንድ ለበጎ ትርጓሜ ያደረገው። እግዚአብሔር በእኛ በኃይላችን ብቻ ሳይሆን በድካማችንም ይሰራል። በዮናስ እምቢ ማለት ትንሣኤውን እንዳስተማረበት ማለት ነው። እምቢ ብሎ ሲሸሽ ለትንሣኤው ምስክር አደረገው፣ አሳ ውስጥ መቀመጡን ማለት ነው። እግዚአብሔር ድካማችን እየተከተለ ሁሉ ይሰራል። በኋላ በዚያ ውስጥ ተመልከቱ፣ ያንን እሸት ሰጥታ ያዕቆብ በዚያ ዕለት ከልያ ጋር አደረ። የዚያ ዕለት ማን ተጸነሰ? ይሳኮር ተጸነሰ። ስሙን ማላነችው ይሳኮር አለችው። ይሳኮር ማለት ዋጋዬ ማለት ነው። እሸት ከፍዬ ያገኘሁ ልጄ ማለት ነው። በእሸት የገዛሁ ልጄ ዋጋዬ አለችው። ኦሪት ዘፍጥረት ላይ ያለ ታሪኩ። አሁን እንተርጉመው እንዲህ አለ አባ ጊዮርጊስ ዘጋስጫ፣ ወበከመ እጸኮል ዘአይተዋ ሮቤል ለልያ እሙ አለ። ወበአስበ እጸኮል ተጸንሰ ይሳኮር ወስመ ይሳኮርሰ አስበየ ብሂል ከማሁ። ተመልከቱ፣ እምፍሬ ከርስኪ ዛጸርዎ ዕብራውያን በሊቶስትሮስ መካን ተጸንሱ መሀይምናን እምቤተ ክርስቲያን ቅድስ ዘተመርአዋ ወልድኪ። ይህ ማለት ማለት ነው፣ እሸት ከፍላ ልያ ይሳኮርን እንደጸነሰች ከአንቺ ከማኅፀንሽ ፍሬ በተገኘው የሕይወታችን ፍሬ ክርስቶስ አይሁድ በጠመቁት ወይም ክርስቶስና ቤተ ክርስቲያን በመስቀል ላይ ተሞሻሽረው ከዚያች ማኅፀን ምዕመናን ተወለዱ ይላል። ቤተ ክርስቲያን የተመሰረተችው ከዚያ ሕያው ደም ነው። ከዚያ ደም ስለተመሰረተ ጎኑን ከፈሰሰባት ደም ከዚያ ነቅ ስለነቃች ቤተ ክርስቲያን አትደርቅም፣ ለዘላለም ጸንታ ትኖራለች። ከዚህ ደም የመጣች ናት። ቅዱስ ያሬድ ደግሞ ይሄን ነው ምን አለ? ባል ለሚስቱ አለ፣ ባል ለሚስቱ ወርቅ ጥሎ ያገባታል፣ ክርስቶስ ለቤተ ክርስቲያን ደሙን ጥሎሽ አድርጎ ሰጣት ይላል። በደሙ ነው ያጫት፣ የከፈለላት ደሙን ነው። ሕጽሐ ለቤተ ክርስቲያን ይላል በዘማሪ። የቤተ ክርስቲያን ማጫዋ ምንድን ነው ይልና የክርስቶስ ደም ነው ይላል። በደሙ ነው የገዛት፣ ደሙን ነው የከፈለላት። ትንቢተ ሆሴዕ ምዕራፍ 2 ቁጥር 19 እስከ 21 ደግሞ እንዲህ የሚል ቃል አለ። ወእፍህረኪ እግዚአብሔር ቤተ ክርስቲያን በምን በምን አጫት ስንል እዚያው ዝርዝሮታል ራሱ። በዚህ በዚህ ነው ማጭሽ አለ። ወእፍህረኪ በጽድቅ ወበርት በርራሄ ወሳይል ወእፍህረኪ በሃይማኖት ምን በምን በምንድን ነው ያለው? በምን በምን በጽድቅ በጽድቅ በሉ እንጂ በርት በርራሄ በሳይል በሃይማኖት በዚህ ምን ልሻለሁ አለ? አጭሻለሁ። አንቺ ሃይማኖትን ጽድቅን ህግ ዘሽ ቅረቢ ነው። እኔ ደግሞ ምሕረትና ቸርነትን ይዤ እቀርባለሁ። ከዚያ በኋላ ሙሽራ ሁነን እንቀጥላለን። ስለዚህ እግዚአብሔር እንዲህ አድርገው ቤተክርስቲያንን ሞሸራት፣ የእሱ ሙሽራ አደረጋት። ከዚያ ማህፀኗ ከቀራኔው ማህፀን እሱን አስመስላ የምትወልድ ሆነች ማለት ነው። እሱን አስመስላ የምትወልድ አደረጋት፣ አነጻት፣ ቀደሳት። ኤፌሶን ምዕራፍ 25 ቁጥር 26 ላይ እንደተቀመጠው እስከ 27 ላይ በደሙ አነጻት። ቅዱስ ያሬድም ብሏል በድጓ በደመ መስቀሉ አተባ ወበማይ ዘውዝ ዘምገቦሁ አንጽሃ ከጎኑ በፈሰሰው ደም አነጻት፣ በደሙም አተማት። እሱም ቀዛፊ ሆና የምትኖር የክርስቶስ ሙሽራ ናት አለ። ሄሬኒዮስም ሃይማኖተ አበው ምዕራፍ 7 ቁጥር 18 ላይ መራዊሃ ለቤተ ክርስቲያን ይላል። የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው። ሌሎቹ ግን ሚዜ ሆነው ይቀጥላሉ ማለት ነው። የክርስቶስ ቤተ ክርስቲያን የክርስቶስ ሙሽራ ከሆነች የቄርሎስ ቤተ ክርስቲያን፣ የአፈወርቅ ቤተ ክርስቲያን፣ የዲዮስቆሮስ ቤተ ክርስቲያን፣ የአርሴማ ቤተ ክርስቲያን፣ የክርስቶስ ሰምራ፣ የተክላይ ለምን እንላለን ሲባል ሚዜ ናቸው። ክርስቶስ ሙሽራ ሆኖ ይፈተትባታል። ሌሎች ሚዜ ሆነው ይጠራሉ። በዚያ አርኩ ለመራዊ ዮሐንስ አብሮ ቆሞ እንደነበረ ሚዜ ሆነው ይኖራሉ። ደግሞም ቤተ ክርስቲያን የእግዚአብሔር መንግስት ስለሆነች ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ስለሚያበሩ በዚያ በስሙ ተሰይመው ይኖራሉ ማለት ነው። ስለዚህ ቤተ ክርስቲያን ሐመራችን ናት። ዓለምን ያሻገረባት የሚያሻግርባት መርከብ ቤተ ክርስቲያን ናት ማለት ነው። ከቃሉ ጋር ናችሁ?
እግዚአብሔር ከሁላችን ጋር ይሁን። ስለ ቤተ ክርስቲያን ጥቂት ነገሮችን እኔ ቤተ ክርስቲያን የእግዚአብሔር ሙሽራ ናት። ጳጳስ የቤተ ክርስቲያን ሙሽራ አይባልም። ፓትርያርክ የቤተ ክርስቲያን ሙሽራ አይባልም። ከቤተ ክርስቲያን ህዋሳት የላይኛው ራሱ ነው፣ ህዋሳትን የሚመግቡ ናቸው። ክርስቶስ ራሷ ነው። አካሉ ቤተ ክርስቲያን ናት። ህዋሳት ምእመኗ ናት። ህዋሳት ናቸው። እሱ ራሷ ነው። አንድ ራስ አለ። ከራስ በላይ ቁመት የለም። ራሷ ክርስቶስ ነው። ከክርስቶስ በላይ አምላክ የለም። ዕብራውያን ምዕራፍ 12 ላይ የእምነታችን ራስ ክርስቶስን እንከተል ብሎ እንደተናገረ ራሷ እሱ ነው። አንድ ራስ አለ፣ ብዙ ራስ የለም። አንድ አምላክ አለ፣ ያውም ክርስቶስ ነው። አንድ አንገት አለ፣ ብዙ አንገት የለም። አንድ ሃይማኖት አለ። አካልን ከራስ ጋር የሚያገናኘው ምንድን ነው? አንገት ነው። ክርስቶስንና ቤተ ክርስቲያንን አዋህዶ የሚያኖራቸው አንዲት ሃይማኖት ናት ማለት ነው። ስለዚህ ወውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ስጋሁ ኤፌሶን ምዕራፍ 1 ቁጥር 23 ላይ እርሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያንም አካሉ ናት። ሌሎቹ ምንድን ናቸው? ህዋሳት ናቸው። ለምሳሌ ዓይን የካህናት ምሳሌ ነው፣ የሊቃነ ጳጳሳትም ምሳሌ ነው። ጆሮ የምን ምሳሌ ይመስላችኋል? ጆሮ የሊቀ ዲያቆን ምሳሌ ነው። ሊቀ ዲያቆን ጆሮ ለምን ተባለ? የህዝቡን ችግር እየሰማ ለሊቃነ ጳጳሳቱ የሚያደርስ ሊቀ ዲያቆን ስለሆነ ነው። ጆሮ ነው። ቆሞሳት ደግሞ የጳጳሱ ክንፍ ናቸው። ከንፈር የምን ምሳሌ ነው? የነቢያት ምሳሌ ነው። መኃልየ መኃልይ ዘሰሎሞን ላይ ጸቃው ይውእዝ እምከናፍርኪ ከከንፈሮችሽ ማር ይንጠበጠባል ይላል። ለእመቤታችን ሲሰጣቸው ያንቺ ነቢያት ከሆኑ ነቢያት ማር አንቺ ትንጠበጠቢያለሽ ማለት ነው። ለቤተ ክርስቲያን ሲሰጣት ደግሞ ከከንፈሮችሽ ማር ይንጠበጠባል፣ ያንቺ ምስክር ከሆኑ ከነቢያት ከሐዋርያት ቤተ ክርስቲያን የሚጥም ተጋድሎ፣ የሚጥም ምናኔ፣ የሚጥም ሰማዕትነት፣ የሚጥም ትዳር፣ የሚጥም ትርጓሜ፣ የሚጥም ክህነት፣ የሚጥም ስብከት፣ የሚጥም አኗኗር፣ የሚጥም ስርዓት ይንጠበጠባል ማለት ነው። ከንፈር የዚህ ምሳሌ ነው። አፍንጫ ደግሞ ሳይማሩ የሚሰብኩ ሰዎች ምሳሌ ነው። አፍንጫ ሽቶ የራሱ የለው ማለት ሰዎቹ የረጩት ነው የሚያሸት። ሳይማር ሰዎቹ የሰበኩትን ጠቀስ እያደረግ የሚሰብኩት እነዚህ ደግሞ አፍንጫ። ስለዚህ ቤተክርስቲያን አፍንጫም አለ፣ ደግሞ ምን አለ? ጆሮም አለ፣ ከንፈርም አለ፣ ሌላም አለ፣ ሌላም አለ፣ ሌላም አለ። በቃ ይበቃናል ብዬ ነው። ብዙ አለ ቤተክርስቲያን ውስጥ ማለት ነው። ይሄ ሁሉ ህዋስ ነው። ይሄ ሁሉ ቢሳሳት አፍንጫ ቢቆረጥ ራስ ይኖራል። ጆሮ ቢቆረጥ ራስ ይኖራል። እጣትም ቢቆረጥ ራስ ይኖራል። የፈለገ እግርም ቢቆረጥ ራስ ይኖራል። አንገት ከተቆረጠ ግን ራስ ጋር ተለያየ። ሃይማኖት ከሌለ ክርስቶስና ቤተክርስቲያን ተለያዩ። ጳጳስ ሊክድ ይችላል፣ መነኩሴ ሊክድ ይችላል፣ መምህር ሊክድ ይችላል፣ ዲያቆን ሊክድ ይችላል። ቤተክርስቲያን ትኖራለች። አምስት ሊቃነ ጳጳሳት፣ ሶስት ፓትርያርኮች፣ ሁለት ፓትርያርኮች ቢኖሩ የቤተ ክርስቲያን ሙሽራዋ ግን ራሱ ኢየሱስ ክርስቶስ ነው። ሙሽራዋ ሕያው ስለሆነች የሕያው ሙሽራ ሕያዊት ናት። የሕያው ሙሽራ ስለሆነች ማለት ነው። የሙት ሙሽራ ትሞታለች። የሕያው ሙሽራ ግን ሕያዊት ናት። ሙሽራዋ እርሱ ነው። ሕያዊት ከሆነች ደግሞ ልጆቿንም ከሕያው እግዚአብሔርን የምትወልድ ማለት ነው አይደለም? ሙሽራዋ ሕያው ስለሆነ ከሕያው የወለደቻቸው ልጆቿም ሕያዋን ሆነው ይቀጥላሉ። ለምን? አባታቸው ሕያው ስለሆነ ከእግዚአብሔር ስለወለደቻቸው ከማኅፀነ ጥምቀት ስለወለደቻቸው ማለት ነው። አባ ጊዮርጊስ ምን አለ? ክርስቶስ ከኅትምት ድንግል እንደተወለደ እኛም ከኅትምት ጥምቀት እንወለዳለን አለ። እኛም አለ አሁን ሰው ውሃ ውስጥ ገብቶ ከወጣ በኋላ እዚህ ውስጥ እዚህ ላይ ነው የነበረ ብሎ ዱካ ይገኛል አይገኝም? እመቤታችን ከወለደች በኋላ ማኅተመ ድንግል ነው እንዳልተሻረ ላቲ ስብሐት እንዳልተሻረ ልክ እንዲሁ ከባህር ገብቶ ሲወጣ ሰው አይገኝም። አሰረ ፍኖታ በማይመረመር እናት እንደተወለደ በማትመረመር እኛም ከድንግል ጥምቀት እንወለዳለን፣ ክርስቶስን በዚህ እንመስለዋለን ይላል። ስለዚህ ቤተ ክርስቲያን የክርስቶስ አካልም ሙሽራው ነው። አንድ ጥያቄ ልጠይቃችሁ። ያለ ዓይን መኖር ይቻላል? እውነት አሰብ። ያለ ጆሮስ? ያለ አፍንጫስ ይቻላል? ያለ ጣትስ? ያለ ጥርስስ? ለመኖር በጣም አዳጋች የሆኑ ግን ሁለት ነገሮች አሉ። ልብና ሳምባ ናቸው። ሌላም መጨመር ይቻላል። ሁለቱ ከሌሉ ግን ችግር ጎደለ። እስትንፋስ ከቆመ ደም ከቆመ ሰው አለቀለት ማለት ነው። እስትንፋስ ከቆመ ደም ከቆመ
ራስ ክርስቶስ ነው ብለናል። ህዋሳት እኛ ነን ብለናል። አካል ቤተክርስቲያን ናት ብለናል። ስለዚህ ራስና ህዋሳት ተዋህደው እንዲኖሩ ከልብ ደም መረጨት አለበት ማለት ነው አይደል? እስትንፋስ ከሳምባ የተጣራ ኦክስጅን ትሉታላችሁ እናንተ፣ እሱ መገኘት አለበት። አካላት ህዋሳቱ ይሄን መመገብ አለባቸው። እያንዳንዷ ጥፍርም ብትሆን በኦክስጅን የበለጸደ ገደም ያስፈልጋታል። ከዚህ ነፃ ከሆነች በርን ትሆነ ትሟሸሻለች፣ ተቆርጣ ትጣላለች ማለት ነው። ሟሸሸች ታዲያ ምን ማለት ነው? ደም የተባለ ቁርባን ነው። እስትንፋስ የተባለ ጸሎትና ስርዓት ነው። ደምና እስትንፋስ የጎደለው አካል በርን እንደሚሆን ቁርባንና ጸሎት፣ ቁርባንና ስርዓት የጎደላት ያቺ በረት ናት እንጂ ቤተክርስቲያን አትባልም። በረት ትሆናለች ማለት ነው። ስለዚህ ከህዋሱ አንዱ ካልቆረበ ምን ይሆናል? ተቆርጦ የታጠለ የሟሸሸ ህይወት የሌለው ነው ማለት። እኛ ህይወት ስለሌለን ነው እንጂ ቤተክርስቲያን አትፈርስም። ህይወት ያለው ሰው ካለ ሞትን ያሸንፋል። ሁለቱን ግን አናጉድል። ቁርባንና ምንድን ያልኳችሁ ንገሩኝ እንጂ። አቤት ቅዱስ አግናጢዮስ ዘአንጾኪያ ስርዓትና ቁርባን የሌላት ቤተክርስቲያን ተራ ድርጅትና ስብስብ ናት ነው የሚለው። ድርጅት በረት ናት ነው የሚለው። ያ ቁርባን ምንድን ነው ነው? ያ ቁርባን ሙለውም እኮ ቁርባን አለን ይላል። ሁሉም ቁርባን አለን ይላል። አለኝ ያለው ሁሉ እውነት ነው እንዴ? አይደለም። ምን አይነት ቁርባን? ህብስተ ህይወት ዘወረደ እምሰማያት። ከሰማይ የወረደው ክርስቶስ የባህሪ አምላክ ነው። ቅዱስ ቄርሎስ የክርስቶስን አምላክነት ከምናስረዳባቸው ቃላት ዋናው ይላል እኔ የህይወት እንጀራ ነኝ የሚለው ነው። እንዴት አለ? የፍጡር ደም ቢጠጡት ይመራል ይተኩሳል እንጂ እንዴት ያድናል? እንግዲያውስ አለ ክርስቶስ ደሜም ህይወት ነው ስጋዬም ህይወት ነው ካለ ህይወት እግዚአብሔር ነውና ክርስቶስ እግዚአብሔር ነዋ ይላል። ይሄ አስጨንቆ የሚረታ ሊቅ ነው በእውነቱ። አስጨንቆ መንቀሳቀሻ የማያስገኝ ማለት ነው። እግዚአብሔር ተመልከቱ፣ ህይወት እግዚአብሔር ነው፣ ክርስቶስ ደሜ ህይወት ነው ብሏል። ስለዚህ ህይወት እግዚአብሔር ከሆነ የክርስቶስ ደምም ህይወት ከሰጠ ክርስቶስ ህይወት ነው ብለህ ደምድም ይላል። ሃይማኖትም ይህ ነው። ይህን የሚመገቡ ህዋሳት ተቆርጠው አይጣሉ። በእኔ ላይ ያለው ህዋስ ካላፈራ በስተቀር ተቆርጦ ይጣላል፣ እዚያ በኋላ ወደ እሳትም ይጣላል አይደል ብሏል ያለ። ስለዚህ ክርስቶስን የማይመገቡ የማይጸልዩ ስርዓት የሌላት ቤተክርስቲያን ቤተክርስቲያን አትባልም። ቤተክርስቲያን አንዲት ናት፣ ያቸውም ኦርቶዶክስ ተዋህዶ። እንዴት? ይሄ ደም ያላት፣ ይሄ ስርዓት ያላት፣ ይሄ እስትንፋስ ያላት። ስርዓቱ ለምን ስርዓት ተባለ? ያለ ስርዓት ቤተክርስቲያን አትኖርም። ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ገስጽዎሙ ለለያውሩ እንበለ ስርዓት፣ ያለ ስርዓት የሚሄዱትን ገስጿቸው የሚል ከሰከሱትን። አሁን እግዚአብሔር እንዲህ ይገርማችኋል እኮ በርዕሰ ነቢያት በሙሴ ዘመን ያዘዘውን ሰርቷችኋል። ሀደረቱ ግድብ እንደዚህ ያለ ቁልፍ ትከልበት፣ ሀኪሱ ደግሞ እንዲህ ያለ አድርግበት። አሁን እግዚአብሔር ቁልፍ ምን ሊያደርግለን ነው? እንዲህ ያለ ቀዳዳ ብጅበት፣ ድንኳኑን ስትወጥር ደግሞ በእንደዚህ ያለ ገመድ። አሁን ገመዱ ምን ሊያደርግለን ነው? የስርዓት አምላክ ስለሆነ ነው። የስርዓት አምላክ ስለሆነ ለኮት ቁልፍ እንኳን እያንዳንዷን ጥቃቅን አገልግሎት ከእኛ እንደሚወድልን ለማጠየቅ ነው። ያቺ ስርዓት ትጠበቃለች። ስርዓት የቤተ ክርስቲያን እስትንፋሷ ነው። ለምን? ቤተ ክርስቲያን በመንፈስ ቅዱስ ሁሉም ስርዓቷ ስለሚፈጸም። ቤተ ክርስቲያን ማለት ሕያዊት ጰንጠቆስቴ ማለት ነው። ማለት ዘላለማዊት ባለ ሀምሳ ማለት ነው። እስኪ ሁላችሁም ዘላለማዊት ባለ ሀምሳ በሉ። ዘላለማዊት ምን ባለ ሀምሳ? ተመልከቱ፣ የሐዋርያት ሥራ ምዕራፍ ሁለት ቁጥር አንድ ላይ ለሐዋርያት መንፈስ ቅዱስ እንደወረደ ቤተ ክርስቲያን ለምሳሌ ልንገራችሁ። ስንወለድ ዘይተወልደ ዳግም እማይ ወመንፈስ ቅዱስ፣ እስቲ ከውሃና ከመንፈስ ቅዱስ በሉ። ስንጠመቅ መንፈስ ቅዱስ አለ ማለት ነው። ስንቆርብ እሳ ደግሞ አልከው ይወርድ መንፈስ ቅዱስ በላይ ለህብስቱ ወይኑ ሶበይድ ካህን ጸጋ መንፈስ ቅዱስ ፈኑ ማይከለ ዛቲ ቅዱስ ቤተ ክርስቲያኑ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ። ስለዚህ ተመልከቱ፣ በዚያን ጊዜ ካህኑ ሀበነ ንበር ሲል ፈኑ ጸጋ መንፈስ ቅዱስ ሲል መንፈስ ቅዱስ ይወርዳል። ህብስቱንና ወይኑን አካላተ ክርስቶስ አባላተ ክርስቶስ አድርጎ ይለውጣቸው ዘንድ ይላል። ይለውጣቸው ዘንድ ይህ ካህኑ ባርክ ፈትት እያለ ሲናገር በኃይሉ ህብስቱን ወደ ስጋ ክርስቶስ ስጋ ወልደ እግዚአብሔር፣ ወይኑን ወደ ደመ ወልደ እግዚአብሔር የሚለውጠው ስልጣነ መንፈስ ቅዱስ ነው። ካህኑም ቅዳሴ ሲገባ ምን ይላል? ክርስቶስ አምላክነ ዘበአማን እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽነ በመንፈስከ
ዝንቱ ብስቲኩን ለስሬታ ኃጢአት ይላል። ያ እንዲህ እያለ ነው የሚናገረው። ክርስቶስ አምላኬ ሆይ እኔ ጉጠት ነኝ ነው የሚለው። እኔ ጉጠት ነኝ የምታከብረው አንተ ነህ። እተብ በየማንከ የማን በቀኝህ ባርክ በስልጣን ማለት ነው። ወቀድስ በኃይልከ በተልኮ በመላላክ በመውጣት በመውረድ ሳይሆን በኃይለ መለኮትህ በስልጣነ መንግስትህ በጌትነትህ ለውጠው አክብረው። ዋህጽን በመንፈስከ በቅዱስ መንፈስህ ይህንን ህብስት ወደ ስጋ ለውጠው፣ ወይኑን ወደ ደምህ ለውጠው። አንተም የትናንትናው ክርስቶስ ነህ፣ እኛም የትናንትናዎቹ የሐዋርያት ልጆች ነን። ለሐዋርያት የጸሎት ሐሙስ ዕለት ለውጠሃል፣ ዛሬም ለእኛ ለውጥልን። በትናንትናው ጌትነትህ በትናንትናው ቃል ኪዳንህ በማይለወጠው ባህርይህ በማይለወጥ ክነት የሚሄንን ህብስት ለውጥ ብሎ ማቴዎስ 26:26ን መሰረት አድርጎ ይጸልያል። ይሄውን ስንቆር በመንፈስ ቅዱስ ነው። በንስሐ ጊዜ ተመልከቱ፣ ያሰራችሁት ይታሰር የፈታችሁት ይፈታ ብሎ ዮሐንስ ወንጌል ምዕራፍ 20 ላይ እንደሰጠ ይፍታህ ይድግ የሐንጽ ወይ ቅዱስ ጊዜ ነው አምላክ ነው መድኃኒነ ኢየሱስ ክርስቶስ ሰራይ ኃጢአት ደምሳ ሲያበሳ ዘውሃውም ስልጣን ላበወይን ሐዋርያት በዛ አይመረ መንፈስ ቅዱስ በውህ ዘደሙ ቅዱስ ዘሰረይ ኃጢአት ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ጊዜ አበው ካህናት ዋው ዲያቆናት አግርቶ ያማት በበሰ ጉን በበሰ ምክን ኩኑ ፍትሐነ ወንጹሐነ ተብሎ የሚፈታው በስልጣነ መንፈስ ቅዱስ ነው። ንስው መንፈሰ ቅዱስ ደላህ ደግሙ ኃጢአተ መንፈስ ቅዱስን ተቀበሉ ኃጢአቱን ይቅር ያላችሁለት ይቅር እለዋለሁ ብሎ በሰጠው በሀብተ መንፈስ ቅዱስ ነው ንስሐ የሚጸነው ማለት ነው። ተክሊል ሲፈጸም ካህኑ ምን ይቀባል? ቅዱስን ይቀባቸዋል። በመንፈስ ቅዱስ ትዳሩን ለማክበር ነው። በዚያን ጊዜም መንፈስ ቅዱስ አለበት። ስንሞት እየተፈታን እንሞታለን። የምንፈታው ለምንድን ነው? በምድር ያሰራችሁት በሰማይ የተፈታ ይሁን በተባለችው በትንሣኤቱ ስልጣን ነው። ሁሉ ስርዓት በመንፈስ ቅዱስ ስለሚፈጸም ስርዓት የቤተ ክርስቲያን እስትንፋስ ነው። ይህ ከጎደላት እስትንፋስ ቆመ፣ እስትንፋስ ከቆመ አካል በርን ይሆናል ማለት ነው። አካል የቤተ ክርስቲያን አካል ብትሆንም ቁርባኗ፣ ስርዓቷ፣ ሃይማኖቷ ከጎደለ በርን ትሆናለች ማለት ነው። ሕያዊት የምትሆነው በዚህ ነው። ቤተ ክርስቲያን የምንላት ይችን ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።